ሰረብረም <minticata> ይባላል 80 የጭንቅላታችን ክፍል ላይ የኛው ሸፍኖ የሚይዘው ሰረብረም ነው እዚህ ሰረብረም ላይ ያሉ የደም ስሮች ወይም ደግሞ ከዚህ ጋር ብሊዲንግ ሲከሰት ች ል ኢንትራሰረብራል ሄሞሮጅ ይባላል ምንለው ማለት ነው ዛሬ የምናየው ደግሞ ስለ ጭንቅላት ላይ ደም መፍሰስ ወይም ደግሞ ብሬን ሄሞሬጅ ሰረብራል ማለት ነው ስላለ ማለት ነው እና ይሄ የጭንቅላት ላይ ደም መፍሰስ በተለይ በዚህ ዘመን በጣም ከፍተኛ የሆነ የሞት ሬት ወይም ደግሞ አብዛኛውን የሞት ምክንያት ነው የሚወሰደው አንዱ የችግር አይነት ነው ማለት ነው የብሬን ብሊዲንግ ወይም የጭንቅላት ላይ ደም መፍሰስ የጭንቅላት ላይ ደም መፍሰስ በተለያየ ምክንያት ሊከሰት ይችላል አብዛኛውን ጊዜ በአደጋ ሊሆን ይችላል የመኪና አደጋ ወይም የሞተር አደጋ ሊሆን ይችላል ሰው ወድቆ ከመሬት ጋር ጭንቅላቱ ሲጋጭ ሊሆን ይችላል ስፖርት ሲሰራ ወይም ከሰው ጋር ተጣልቶ ጭንቅላቱን ከተመታ ጭንቅላት ላይ ደም መፍሰስ አደጋ ሊከሰትበት ይችላል ማለት ነው ከአደጋ በተጨማሪ ደግሞ የተለያዩ በሽታዎች ይኖራሉ የተለያዩ በሽታዎች እንደዚሁ ጭንቅላት ላይ ደም እንዲፈስ ሊያደርጉ ይችላሉ ዋናው ና የመጀመሪያው በጣም ከፍተኛ የሆነ የደም ግፊት ያለበት ሰው ከፍተኛ የሆነ የደም ግፊት ያለበት ሰው እንደዚሁ ጭንቅላት ላይ ደም መፍሰስ ሊከሰትበት ይችላል ማለት ነው የጭንቅላት እጢ ያለበት ሰው የብሊዲንግ ዲስኦርደርስ የደም መርጋት ችግር ያለበት ሰው እንዲሁም የደም ቱቦዎች ቧንቧዎች አኒሪዝም ቬዝል አኒሪዝም ያለበት ያለባቸው ሰዎች እንደዚሁ የጭንቅላታዊ ደም መፍሰስ ሊከሰት ይችላል እንዲሁም ሌሎች ምክንያቶች አሉ ከሱ ስጋ ከፍተኛ የሆነ የማጭስ የአልኮል ከፍተኛ የሆነ የአደንዛጅ እጽ መጠቀም እንደ ኮኬን ሄሮይን አይነት ነገሮች የሚጠቀሙ ሰዎች መድኃኒት የሚወስዱ የደም አቅጠኛ ብለድ ቲነርስ የሚባሉ መድኃኒቶችን የሚወስዱ ሰዎችም እንደዚሁ ጭንቅላታቸው ላይ ደም መፍሰስ አደጋ ሊከሰትባቸው ይችላል ማለት ነው ሶ እንግዲህ ስለ ደም መፍሰስ ቀጥታ ከመሄዳችን በፊት ጭንቅላታችን የራሱ የሆኑ ሽፋኖች አሉት እነሱን ሃይላይት እናያለን ጭንቅላታችን ዋና ውስጥ ያለው እንደምታዩት በጣም በጣም ስስ በጣም ዴሊኬት ነው ስሙዝ ነው ጭንቅላታችን ውስጡን ብታዩት የመጨረሻ ሶፍት ነው ማለት ነው በጣም ሶፍት ለስላሳ ዴሊኬት የሆነ ስትራክቸር ነው ማለት ነው ብሬናችን ሰው ይህን ብሬናችን ከመድረሱ በፊት ግን ሸፍ የሚይዙት በጣም ስትሮንግ የሆኑ ከበሮች አሉት ማለት ነው ስለ ከበሩ ሃይላይት እኒና ወደ ጭንቅላት ብሊዲንግ እንሄዳለን ማለት ነው ሰው እንግዲህ እዚህ ጋር እንደምታየው ጭንቅላታችን ውስጥ ላይ ነው ያለው ከውጭ የራሱ ሽፋኖች አሉት ከላይ ጸጉር አለ እንደምታቁት ከጸጉር ቀጥሎ አጥንት አጥንቱ ምንድ ነው ስከል የሚባለው ወይም ካልቫሪያ ስከል የራስ ቅል የሚባለው ማለት ነው እሱም በጣም ጠንካራ የሆን አጥንት ነው ጭንቅላታችን ሙሉን ሸፍን የሚይዙ ስምንት አጥንቶች አሉ ስለ ቦን ባለፈ እንዳየደው ማለት ነው ዘን አሁንም አጥንትን ስታነሱት ቀጥታ አሁንም ብሬንን አታገኙትም ጭንቅላትን ሸፍን የሚይዙ ሌላ ሜኒንጃ ላይርስ የሚባሉ ሶስት ላይሮች አሉ ከአጥንቱ ስር ላይ ራሱ ማለት ነው ከአጥንቱ ስር የሚገኙ ሶስት ላይሮች አሉት ከአጥንቱ ስር ላይ ማለት ነው ዙም ስናደርገው እንደዚህ ማለት ነው እዚህ ጋር ይሄ አጥንቱ ነው ዘን እዚህ ጋር ወደታች ያሉት ሶስቱ ላይሮች ደግሞ ሜኒንጅስ ይባላሉ ኢሚዲትሊ ከአጥንቱ ቀጥሎ የምናገኘው ሽፋን የጭንቅላት ሽፋን ዱራ ማተር ይባላል ዱራ ማተር ማለት ስትሮንግ ዱራ ስትሮንግ ነው ማተር ማዘር ነው ጠንካራ እናት እንደማድረግ በጣም የሚጠብቅ ብሬንን ማለት ነው ከዛ ቀጥሎ አራክኒድ ማተር አለ ይህ የምታዩት ውስጡ ስፔስ አለው ስፔስ የሚባል አራክኒድ ማተር ሁለተኛው ነው የደምስሮችን ስሮችን የሚይዘው ማለት ነው ዘን ውስጠኛው ከጭንቅላት ጋር ተጣብቆ የሚገኘው ስስ ብሬን አለ ያ ደግሞ ፓያ ማተር ይባላል ስለዚህ እነዚህ ሶስቱ ዱራማተር ማተር አራክኖይድ እና ፋያ ማተር ሜን ይባላሉ ሜን ኢንጂስ ኦር ሜን ሙሉ ጭንቅላታችንም ህብረ ሰረሰርን ስፓይናል ኮርድንም ሸፍነ የሚይዙ የጭንቅላት ሽፋኖች ናቸው ማለት ነው ስለዚህ እነዚህን ካለፍን በኋላ ነው ብሬንን ወይም ጭንቅላትን የምናገኘው ማለት ነው እነዚህን ሁሉ ካለፍን በኋላ ነው ጭንቅላትን ወይም ብሬንን የምናገኘው እነዚህን ሁሉ ካለፍን በኋላ ሶ ከዚህ በኋላ ጭንቅላታች ላይ ደም ፈሰሰ ሲባል የትኛው አይነት ክፍል ላይ እና ምን አይነት የደም መፍሰስ ችግሮች ናቸው የሚሉትን ደግሞ እናያለን ማለት ነው ያ ስለዚህ አሁን እዚህ ጋር እንደምታዩት ይሄ ሳይድ ቪው እዚህ ጋር ደግሞ ባክ ወይም ነው ፍሮንታል ክሮስ ሴክሽን ነው እንደምታዩት አጥንቱ አለ ከላይ ከመጀመሪያው ላይ ከዱራ ማተር በስከል በዱራ ማተር መካከል ደም ከፈሰሰ ኢፒዱራል ሄማቶማ ይባላል በብሬን በላይኛው በስከል እና በመጀመሪያው ሽፋን መካከል ከሆነ ዛት ሲኮል ኢፒዱራል እንደምታዩት ቀይ የሆነ ብሊዲንግ ይኖራል ማለት ነው አርተሪያል ብሊዲንግ ኢፒዱራል ብሊዲንግ ከሆነ ዘን በሚኒንጃ ሌሮች መካከል ስፔሻ በዱራ ማተር እና በአራክኒድ ማተር መካከል ከሆነ ደግሞ ቬነስ ብሊዲንግ ነው የሚኖረው ጠቆር ያለ ከረር የቬነስ የአርተሪዎች ነው ምክንያቱም አራክኒድ ማተር ላይ አርተሪዎቹ ስላሉ ሲኤስሴፍ ሴረብሮስፓይናል ፍሉድም ስላለ ማለት ነው ብሊዲንጉ ጠቆር ያለ ነው ስለዚህ ያ ሰብዱራል ሄማቶማ ይባላል ዘንድ ወደ ውስጥ እና ከሁለተኛውና ከሶስተኛው ላይ ረመካከል በሰባራኪኖይድ እና በፓያማተር መካከል ከሆነ ደግሞ ዛት ዚኮልድ ሰባራኪኖይድ ብሊዲንግ ይባላል ማለት ነው ሰባራኪኖይድ ብሊዲንግ ስለዚህ ሶስቱም ደረጃ ላይ የተለያየ ብሊዲንግ ነዋል ስቲል ምን ላይ ያልደረሰም ብሬን ቲሾች ላይ ብሊዲንግ አልደረሰም ግን ብሬን ያደረጉታል አንደኛ ወደ ውስጥ ፑሽ ያደረጉት ይገፉትና ፕሬር ይጨምሩበታል ማለት ነው ወደ ብሬን የሚሄዱ የደም ስሮችን ብሎክ ያደረጋሉ ማለት ነው በዛ ምክንያት እንደዚሁ ከፍተኛ የሆነ የሰውነቱ የሚጠን አክል እንዲሁም እስከ ሞት የሚያደርሱ እንደ ብሊዲንጉ መጠን ማለት ነው ምን ያክል ብሊዲንግ የተጠራቀመው መጠን ሆኖ ብሊዲንጉ ጭንቅላትን ጉዳት ሊያደርስ ይችላል ማለት ነው ስሎ ሌላውና ዋናው ኢንትራሰረብራል ብሊዲንግ ነው ሰረብራም ማለት ያው ከፍት ላይኛው የጭንቅላት ክፍል ሰረብረም ይባላል 8 ፐርሰንቱ የጭንቅላታችን ክፍል ላይ የኛው ሸፍኑ የሚይዘው ሰረብረም ነው እዚህ ሰረብረም ላይ ያሉ የደም ስሮች ወይም ደግሞ ከዚህ ጋር ብሊዲንግ ሲከሰት ኢንትራ ሰረብራል ሄሞሮጅ ይባላል ወይም ስትሮክ ምንለው ማለት ነው ስትሮክ ምንለው እንግዲህ ስትሮክ ሁለት አይነት ነው ኢንትራ ስትሮክ የሚባላለ እንደሆኑ ደም ሲፈስ ማለት ነው ደም ሲፈስ ወደ እያንዳንዱ የጭንቅላታችን ሴሎች በቂ ደም መሄድ ያቆማል ስለዚህ ጭንቅላታችን ሴሎች ይሞታሉ ማለት ነው እዛ ሰውነታችን ይሆናል ብዙ ከሆነም ቶሎ እንሞታለን ማለት ነው ሁለተኛው ግን ኢስኬሚክ ስትሮክ የሚባላል ስሚክ ብለድ ወደላይ መሄደው ብለድ መንገዱ ተዘግቶ ቱቦ ተዘግቶ ደም ወደዛ ሳይሄድ ሲቀር ደግሞ በመድረቅ ምክንያት የሚመጣ ከሆነ ደግሞ ስኬሚክ ስትሮክ በዋነኝነት ስትሮክ ኮንሰፕቱ ምንድነው የጭንቅላታትን ሴሎች ሲሞቱ ማለት ነው በረሃብ ደም ሳይደርሳቸው ሲቀር ማለት ነው ስለዚህ ደም ፈሰሰ ሲባልም ያው ደግሞ ወደ ሴሎች መሄዱ እንትቶ ሙሉ ፈሰሰ ወደ ጭንቅላት ማለት ነው ስለዚህ ስኬሚክ ስትሮክ ሄሞሎጂክ ስትሮክ ወደ ሰረብራል ወደዚህ ሰርብረም የሚሄዱት ናቸው ማለት ነው ሶ ኢንትራሰርባል ሄሞሮ በዚህ መልኩ ነው ሌላ ኢንተርቬንትሪኩላር ይባላል ቬንትሪክልስ ጭንቅላታችን ላይ ሴንተር ላይ ያለ ስፔስ ነው እዛ ስፔስ ላይ ብሊዲንግ ከተከሰተ ደግሞ ዛ ዚኮልድ ኢንተርቬንትሪኩላር ብሊዲንግ ይባላል ማለት ነው እና ጭንቀላታችን ላይ የተለያየ ቦታ ላይ ነው ደም መፍሰስ ሲባል ብዙ አይነት ነው ማለት ነው ከላይ ከላይሮ ሊሆን ይችላል በሌሮች መካከል ሊሆን ይችላል ከቬንትሪክልስ ወይም ሲኤስፍ የሚመረትበት ጭንቀላታችን ሴንተሩ ላይ ስፔስ አለ ባዶ ቦታ አለ እና በፍሉድ የተሞላ እዛ ውስጥ ላይ ሲፈስ ኢንተርቬንትሪኩላር ይባላል ቬንትሪክልስ ውስጥ ሲፈስ ማለት ነው በተለያየ ቦታ ላይ የተለያየ የደም መፍሰስ አደጋ ሊከሰት ይችላል ማለት ነው እና አንዳንድ ምንድን ነው ሰዎች ድንገት ወድቀው ለምሳሌ አንዳንድ ሰዎች ሻወር ሲወስዱ ወድቀው ሞተ ሲባል ሰምታች ታቃላቸው አለ ጭንቅላቱ መሬት ጋር ይጋጫል ዘን ውስጥ ላይ ደም ይደማል ጭንቅላቱ ላይ ማለት ነው ውጭ ላይ ላይ ይታይ ይችላል ደሙ ስለዚህ ውስጥ ላይ ብቻ ደም ደምቶ ውስጥ ላይ ሰረብረሙን ብዙ ፓርቱን ከጎዳ ምልክቶችን ቶሎ የሚያሳየችው ምልክቶች አሉ የብሬን ብሊዲንግ ጭንቅላት ላይ ደም ሲፈስ የሚታዩ ምልክቶች ለምሳሌ ሲቪር የሆነ ሄዴክ ከፍተኛ የሆነ ኢቨን በቃል የማይገለጽ ከፍተኛ የሆነ የራስ ምታት ሊታመም ይችላል ሰውየው የማቀለስለስ ወደ የማስመለስ ምልክት ሊያሳይ ይችላል ወደ ሰውነቱን መቆጣጠር አለመቻል ማዘዝ አለመቻል ስፔሻ ግማሽ ሰውነቱ ፓራላይዚስ ማለት ነው ሰውነቱን ማንቀሳቀስ አለመቻል እይታ በደንብ ማየት አለመቻል ሊከሰት ይችላል እንደ የጭንቅላት ክፍል ይለያያል ማለት ነው አንዳንዶቹ መናገር ላይ ይችል ይችላል ምግብ መብላት ላይ ይችል ይችላል መቆጣጠር ላይ ይችላል ግማሹ ፊቱ መቆጣጠር ማይችል ሊከሰት ይችላል ኮንፊዥን ውዝግብ ሊሆን ይችላል ሰውየው ራሱን ወደ መሳት ነገር ሊቀዥ ይችላል ማለት ነው እና የተለያዩ ምልክቶች ያሳያል በዋነኝነት እነዚህ ጭንቅላት ላይ የፈሰሰ ሰው የፈሰሰበት ሰው ሊያሳያቸው የሚችሉ ምልክቶች ናቸው ማለት ነው ስለዚህ እንግዲህ መደረግ ያለበት ዋናው ምንድነው አንድ ሰው ጭንቅላቱን ከተመታ በየተኛው ምክንያት በአደጋም ሊሆን ይችላል ከሰው ጋር ምን ሊሆን ይችላል እንደዚህ አይነት ምልክቶችን ራስ ላይ የተያያዙ ምልክቶችን ካሳየ በፍጥነት ወደ ሀኪም ቤት መሄድ አለበት ምክንያቱም በላቦራቶሪ መታየት አለበት ኤምአርአይ ሊሆን ይችላል ሲቲ መታየት አለበት ምን ያክል ደንፈሶበታል የትኛው የጭንቅላቱ ክፍል ላይ ነው የፈሰሰ የሚለው መታወቅ ስላለበት ማለት ነው ስለዚህ የትኛው ክፍሉ ላይ መታወቅ እንዳለበት ስላለበት ቶሎ ብሎ ወደ ሆስፒታል መሄድ አለበት ያው ህክምናው እንደ ጉዳቱ ይወሰናል ለምሳሌ ቶሎ ብሎ በቅርቡ ጥገና ተሰርተውለት ደም ማስወጣት ሊሆን ይችላል እንደ ጉዳቱ መጠን ነው ረ በመድኃኒት የሚታክሙ ሊሆኑ ይችላሉ ብሊዲንጉ ማለት ነው በብሊዲንግ ዲስርደር በሜዲኬሽን ስለዚህ ህክምናው በጉዳቱ መጠን ይወሰናል ማለት ነው ፈጥኖ ወደ ሆስፒታል መሄድ ያስፈልጋል ስለዚህ ብሬን ሄሞሮጅ ወይም ኢንትራክራናል ሄሞሮጅ ስንል የተለያየ ቦታ ሊሆኑ ይችላል ማለት ነው ውስጥ ብሬን ትሹ ላይ ሆኑ ይችላል ከላይ ከላይ ሮስ ሊሆኑ ይችላል ጉዳቱ ግን ሁሉም አደገኛ ነው የሚሆነው ማለት ነው እንደተጠራቀመው የደም ብዛት ይወሰናል ማለት ነው ስለዚህ ብሬን ሄሞሮጅ ሲባል ኢንትራክራኒያል ሄሞሮጅ ብቻ ሳይሆን ኢፒዱራል ሄሞሮጅ አለ ሰብዱራል ሄሞሮጅ አለ ሰባራኪኖይድ ሄሞሮጅ አለ ሌላው ኢንትራክራኒያል ወይም ደግሞ ስትሮክ ምንለው ማለት ነው እነዚህ አይነት ብሊዲንጎች ሊኖሩ ይችላሉ ማለት ነው ሶ ብሬን ሄማቶማ ብሬን ሄሞሬጅ ብሬን ብሊዲንግ የሚባሉ ሲምፕሊ ኮንሰፕት ይመስላል ማለት ነው እዚጋ ተያይዞ ጥያቄ ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ ሰብስክራይብ ማድረግ አትርሱ ሼርም ማድርጉት በቀጣይ ቪዲዮ ደግሞ እስከምንገናኝ welcome easy bye-bye